ቤታችን ውሏችን ያማረ ነው። ውሏችሁ መልካም እንዲሆን እንመኛለን። ዛሬ በውሎ ሰዓታችን ጠበቃ አዲስ መሐመድን ይዘንላችሁ መጥተናል። ሉላዬ ውሏ በጣም አስገራሚ ነው። መልካም እናት በደረሰችበት ሁሉ የጥንካሬ ተምሳሌት ናት ብላናለች። ውሏን አይተን እንመለስ። ውሎ እንደምን አደርሽ? ሲበሉ ያንሽ ሲጣሉ መልሰን ይባላል። ቁርስ ላይ ደረስኩት። እንዴት ነሽ? ሰላም ነሽ? ሄሎ ሰላም ነሽ? እና ናችሁ? እንዴት አደራችሁ? ቁርስ ላይ ደረስኩት። አንቺ እሺ እሺ። እንዴት ናችሁ? ደህና ናችሁ? ግቢ ሳውንድ አላችሁ? ሳውንድ አላችሁ? ጎበዞች ደህና ናችሁ? እንዴት ነሽ? እንዴት ነሽ? ደህና ነሽ? ያላስተዋወቅሽም ባለቤቴ ነው እሱ። እሺ ሰላም፣ እንዴት ነህ? ሰላም ነህ? ጠየም ጠየም ያሉት የኔ ናቸው ብዬሻለሁ። ክረምት ስለሆነ የወንድሜ ልጅ አለ፣ እሱ የእህቴ ልጅ አለ። እኔ እና አንቺ እዛ ጋር መሆን እንችላለን። እንግዲህ እናንተ ቁርሳችሁን ብሎ እኛ እንጫወት። ይኸው አለ ይዘናል። ቀጥታ ወደ ምግቡ ቁርስ ላይ ሳይደረስኩኝ ምንም ነገር አላወራንም። እንዴት ነሽ አዲስ? እንዴት ነሽ? ደህና ነሽ? ሰላም ነሽ? አለሁኝ። እንዴት ነሽ? ሁሉ መልካም? ሁሉ መልካም። አዲስ ማናት የሚለውን መጀመሪያ እናውራ እና ከዛ በኋላ ነው ሁሉ ነገር የሚቀጥለው አይደለ? እውነት ነው። ስለዚህ አንቺ የምትዋወቅሽ። እኔ ጠበቃ አዲስ መሐመድ እውነቱ እባላለሁ። የትምህርት ዝግጅቴ በመጀመሪያ ዲግሪ በህግ አለኝ፣ ሁለተኛ ኢንቨስትመንት እና ኮመርሻል ሎው ማስተርስ አለኝ። አቃቤ ሕግም ነበርኩኝ። ረጅም ጊዜ ደግሞ ጠበቃ ሁኜ አሁን እያገለገልኩ ነው ያለሁት። ፍትህ የሚፈለግበት ቦታ ሁሉ አለው። እውነት ፍትህ የሚፈለግበት ቦታ ሁሉ ጠበቆች አሉ። እውነት ነው። ደግሞ እስቲ የጠበቃዎች የአንድ ቀን ውሎ ምን ይመስላል፣ ከነሱ ደግሞ የአንቺ ውሎ ምን ይመስላል የሚለውን ልናይ ዛሬ ከአንቺ ጋር ልውል ነው የመጣሁት። ጠዋትሽ ምንድን ይመስላል? ሰላት ሰግዳለሁኝ። ትንሽ ቁርአን ከቀራሁኝ ቁርአን ቀራለሁኝ። ከዛ የልጆች የምሳ አስራለሁ ማለት ነው። እኔም ምሳ ቋጥሬ ነው የሚሄደው። የእኔም አብሮ ይታሰርልኛል። ራሴም ከሆነ እስራለሁ። ዛሬም ቋጥረሻል? አይ ዛሬ አልቋጠርኩም። ዛሬ አንቺ ስላለሽ ውጭ እንገባበዛለን ብዬ በዛ ምክንያት ነው። እና ከዛ ጠዋት ላይ የተወሰነ ለምሳሌ ለክርክር ከሆነ የሚሄድበት ችሎት መዝገቦችን አያለሁ። አሁን ጠዋት ቁርስ በልተናል፣ እንውጣለን፣ አብረን እንውጣለን። ጠቅላይ ፍርድ ቤት ችሎት አለኝ፣ እዛ እንሄዳለን። እዛ ያሉ የችሎት አክቲቪቲዎቼን ምናምን ታያለሽ። ከዛ ወደ ቢሮ እንመለሳለን ከባልደረቦቼ ጋር ስለ ኬዝ፣ አዳዲስ ኬዝ ካለን ክላሪቲ የሚፈልግ ነገር ካለ ውይይት የሚፈልግ ነገር ካለ እናወራለን። ከዛ ምሳ ሰዓት ይሆናል ማለት ነው። ምሳ ሰዓት ላይ ምሳ እንበላለን። ከዛ ከሰዓት በኋላ ደግሞ ቦሌ በፊት እዛ ሰሚት አካባቢ ያለው ቦሌ ብራንች አሁን ለሚኩራ ተብሏል፣ እዛ ችሎት አለኝ፣ እዛ እንሄዳለን ማለት ነው። ስለዚህ የሚያልቀው በችሎት ነው። አዎ በቃ ውላችን እንደዚህ ነው የሚሆነው። ብዙ ጊዜ ምሳ ሰዓት ምናምን አካባቢ ባለጉዳዮች እቀጥራለሁኝ። ማውራበት የተሻለ ከችሎት ውጭ የሆነው ሰዓት እሱ ስለሆነ በስልክ
ሉላ ያሁን ቡናሽን ጨርሽ? አሁን ሬዲ ነኝ። አሁን ልጆቹ ወጡ እንዴ? አዎ ልጆቹ ቁርአን ቤት መሄዱት ሄዱ። ሁለቱ ከኛ ጋር ሄዳሉ። ስፖርት መሄዱት ወደዛ ሄደዋል። ስለዚህ እኛ አሁን መሄድ እንችላለን ማለት ክረምት ስለሆነ ማለት አዎ ክረምት ስለሆነ ግን ስንት እንደሆነ አልነገርሽኝ። በአምስት ዙር ስድስት በአምስት ዙር አንድ መንታ አለ ማለት ነው። እሺ ጥሩ ነው የሚገባል። እሺ እሺ እንደምን አረፈዳችሁ? እንዴት ናችሁ? ሉላ የሥራ ባልደረቦቼ ናቸው። እሺ እንደምን አላችሁ? ሰላም ናችሁ? ፕሊስ አንቺ እዚህ ጋር ቁጭ በይ። እሺ እናምራል። ዛሬ እንግዲህ ከእንግዳ ጋር ነው። አዎ ዛሬ የቢሮችን ባልደረቦቼ ያሉ፣ አንቺም ደግሞ አብረሽን ትሰበሰቢያለሽ ማለት ነው። በቢሮዬ ውስጥ አምስት አካባቢ ጠበቆች አሉ። የየራሳችን የሆነ ስፔሻሊቲ ያለን። እኔ አቃቤ ሕግ ነበርኩ። ብዙ ወደ ወንጀል ነገር አደላለሁ። መሐመድ አቃቤ ሕግም ስለነበረ የሆነ እንደ ሰውን ኬዞቹን ስንሰጥ እንደ ስፔሻሊቲያቸው እንሰጣለን። መሐመድ ደግሞ ፍታ ብሔር ሲያስተምረውም የነበረ የሚወደውም የፍታ ብሔር ይሄ የንብረቴ ምናምን ስለዚህ የተለየ ገጠመን የተለየ ችግር የለም። እሺ በጣም አመሰግናለሁ። ቴንክ ዩ። ሹክራን። አዎ ሹክራን። አዎ ወደት። እሺ እሺ። በጣም ቢዚ ሆንሽ ስንሯሯጥ ስለነበር ብዙ ነገር ማንሳት አልቻልንም እና እስቲ መጀመሪያ የጥብቅናን ሙያ እንዴት ነበር የመረጥሽው? የተለየ ምክንያት አለሽ? ለኔ የተሰጠኝ መስሎ ይሰማኛል። ፕራክቲሽነር ነኝ ማለት ከልጅነቴ ጀምሬ ይሄ የሆነ ነገር ሲነግሩኝ በምክንያት በቃ በቂ በሆነ ሪዝን ነበር መቀበለው። እሱን ለነገሩ አሁን ነው ታላላቆቼ ምናምን በደንብ ኖቲስ እያደረጉት የመጡት ማለት ነው። ግን በቃ ማለት በቃ በሙያ እንዲህ አይነት ቢወጉኝ አልደራደርም። እዚህ ጉዳይ ላይ አገልግሎት መስጠት እችላለሁ አልችልም፣ ወይም ደግሞ እኔ እዚህ ጉዳይ ላይ ብሳተፍ ፍትህ አስገኛለሁ አላስገኝ የሚለውን ነው እንጂ ሌላውን ነገር ሚዛን ውስጥ አላስገባም። ስለዚህ እችላለሁ በቃ እኔ ኮንትሪቢዩት የማደርገው ነገር አለ ወይ አንዲትም ጠጠር መወርወር እችላለሁ ብዬ ካሰብኩ በዛ መንገድ ይዘዋለሁ ማለት ነው። ከጥብቅና ሙያ ውስጥ በጣም ከባዱ ነገር ምንድን ነው የምትይው? ፍትህ ማግኘት እያለባቸው ፍትህ ሳያገኙ ሲቀሩ በጣም ማለት በቃ ህመሙ ሁሌ አብሮሽ ይኖራል ማለት ነው። በተለያየ ምክንያት የጉዳዩ ተሳታፊ ሳይሆን በሆነ ድንገተኛ በሆነ አጋጣሚ ገብተው ሳይወጡ ቀጣይ ምንድን ነው የምናደርገው? አሁን ቦሌ ለሚኩራ ችሎት አለ። ስለዚህ 9 ሰዓት ነው ያ ደግሞ የሚሆነው። ስለዚህ እንደ ቅድሞ አንከለከለም። አዎ አንዳንድ ችሎቶች ቀረጻ ይፈቅዳሉ፣ አንዳንድ ችሎቶች ደግሞ አይፈቅዱም። አሁን የምንሄድበት ግን የተፈቀደ ስለሆነ እንግዲህ ችሎት ውስጥ ያለውን አክቲቪቲ ገብተሽ አብረሽ እንታያለሽ ማለት ነው። አዎ እሺ። አሁን መሄድ ይችላል። እሺ እንችላለን። እሺ የትሪውስ በቃ አብራን የምትያዘው ሁሌ? አዎ ሁሌ በቃ አብራን ነው የትም ቦታ ማለት። እኔ ግን ምን ላግዝሽ? ምን ነገር አለ ያሱ ማለት ጂንስ ነው ቁም ማከስ ነው በቃ ይሄም እዚህ ውስጥ የሚገባ ነው፣ አጀንዳ ነው። ከጥብቅናና ከአቃቤ ሕግነት የትኛው ትመርጫለሽ?
እኔ ወይም ተወጃ ሰው መሆን ሁለቱንም ነው የምወደው በጣም ያኛውንም በቃ አዲስ እንደውም ይችላል አራራልበት በቃ ስጦት ዝገው መሆኑ ነው የሚባለው መዝገብ ሲዘጋም ፈግባው በደንብ ጥርቅም አድርገህ ነው ዘጋው የሆነ ሰው ፍላጎት ስላለበት ነው የሚባል ነገር የለም በቃ በትክክል ማስረጃው ሊያስከስሰው የሚችል ነገር ከሆነ ክስ ይቀርብበታል ካልሆነ ደግሞ መዝገቡ ይዘጋል ላይ አሁን እንግዲህ ችሎት አይሽ አይደለ አሁን ጨረስን ይችላልታችን አሁን ምሳ ሰዓት አልፏል ትንሽ እንግዲህ ያው ጠበቃ በሰዓቱ እንደማይበላም ፕራክቲካሊ አይሽ መስለኛል ሰዓቱ ሄዳ ካንድ ቦታ አንድ ቦታ ለሚያውቁ ሲፈጀበት ጊዜ ረጨረጨና አሁን ደግሞ ምሳ ቢዚ እንደሆነ አይቻለሁ እስቲ ደሞ ማህበራዊ ድረገጾች ላይ ግንዛቤ ማስጨበጫ ብዙ ቪዲዮዎችን ተሰራለሽ ከነዛው ውስጥ በጣም ቀልቤን ያዘው ግን አንድ ቪዲዮ አለ ብዙ ቁልፍ ይዞ መገኘት በህግ ያስጠይቃል ብዙዎቻችን አናቀም እኔ ራሴ አሁን ብታምኝ ባታም የራሴ ቁልፍ የናቴ ማአት ቁልፍ ነው ቦርሳ ውስጥ ቢፈተሽ ይኖር ይችላልና ያ ነገር ግን እንደሚያስጠይቀኝ አላቅም ነበር ህጉ ላይ አለ አላው የወንጀል ህጉ ላይ በግልጽ ተቀምጧል ሌሎችም ድንጋጌዎች ደግሞ አሉት ተጨማሪ ማለት ነው የወንጀል ህጉ ላይ ያየኝ ሰው መክሰስ ይችላል ማለት ነው እሱንም ግልጽ ለማለት አዎ ማለት እንትኑ ላይ የወንጀል ህጉ ላይ የሚለው ምንድነው ቁልፎችን የቁልፍ መያዣ ቀለበቶችን ወይም እንደዚህ አይነት ጉጠቶችን መፍቻዎችን ምናምን አለው ዝርዝር ነገር አለው እነዚህን ይዞ የተገኘ እንደሆነ ይዞት የተገኘው ግን ያለ ምንም በቂ ምክንያት ሲሆን ነው የሚያስጠይቀው ማለት ነው እና እስከ የሚታወቀው ግን ሲጠየቅ እኮ ነው አው ማለት ያው አሁን በፊት እንደውም በጣም ብዙ ቁልፍ እኮ ያዘ ሀብታም የሚመስለን እዚህ ጋር ምናምን ወንዶቹ እኮ እዚ አው እንደዛ ነበር በደንብ በትልቅ ይይ በትልቅ እንደዚህ ያደረኩ ነው ግን ወንጀል ነው እሱን ማድረግ ማለት ነው እሱ ብቻ እንዳይመስል ለምንድን ነው ግን ወንጀል ነው የተባለው ግን እናልጋተች አንደኛ ምንም በቂ ምክንያት ሳይኖራቸው እንዳይዙ ነው ሁለተኛ ለሌሎች ወገኖች ወይም ለሌሎች ሰዎች ስጋት እንዳይፈጠር ነው ቁልፍ በመያዛቸው አው ያ ለምሳሌ አሁን የሆነ ኮንዶሚኒየሞች አካባቢ በጣም ብዙ በብዙ በተመሳሳይ ቁልፍ ተከፍቶ ምናምን ዘረፋ ምናምን ይፈጸማል ህጉ ሐሳቡ ምንም ስጋት እንዳያድርብን ነው በቃ ቁልፍ ይዘ ከተገኘ ይሄ ቁልፍ የግል ሆኖ የመጋዘን ሆኖ ወይ ደግሞ በዚህ ምክንያት ነው ያስኩት ብለ ማስረዳት ማችል ከሆነ ማያዛችልም ነው በቃ ምን ያህል ጊዜ ያስቀጣል 15 ቀን ያስቀጣል ይሄ 15 ቀን እስር የ15 ቀን እስራት ቅጣት ያስቀጣል እሱ ብቻ እንዳይመስልሽ ሰውየው ይሄንን ይዞ የተገኘው ስራ መስራት እየቻለ ስራ የሌለው እንደሆነ በአዋጅ ቁጥር 384 መሰረት አደገኛ ወንጀል የሚለው አዋጅ እስከ 3 ቆንጆ ነበር ኦኬ እንግዲህ ያው የፍርድ ቤት ነገር እንደዚህ ነኛ በሰዓቱ አንበላ ስለዚህ አሁን እንግዲህ የመሸው ነው ከዚህ በኋላ ምንድነው ታረክ
እንግዲህ የውጩ ውጭ የነበረን ሁሉ በዚህ ተናቀቀል ማለት ነው። ጥሩ ነበር፣ በጣም ደስ ብሎ ነበር። የሆነ ጥሩ ቀን ነበረኝ። ከዛ ሚገርምሽ እንደውም ስለ ህግም አንዳንድ ነገር ያወቅኩበት የፍርድ ቤት ስርዓትም ከዚህ ቤት የፍርድ ቤት ስርዓትን በተለያዩ አጋጣሚዎች ገብቼ አይቼዋለሁ። ግን አንዳንዴ ደግሞ እንዘነጋልና አይደል እንደዚህ ስንቆይ ያንን መለስ ብዬ እንዳስታውስ አድርጎኝ ጥሩ ጊዜ ነበር ያሳለፍኩት። በጣም ነው የማመሰግነው። ማመሰግናለሁ።